ሰላማችሁ ወንዴ እናችሁ ዲቦራ ላይ ዛሬ ለሌላ ጸወር ቪዲዮላችሁ መጣው መጀመሪያ በጣም ይቅርታ ከውጪ ጩኸት የሚሰማችሁ ከሆነ የኮንስትራክሽን ሳይት ነው ማለት ይችላልላችሁ አዲሱ ቤታችን ገብቻል አዲሱ ቤት ነው ያለሁት እና ውጪ ጩኸት አለ በጣም ስለዚህ እሱን ካሁን ይቅርታ ለምን ዛሬ ይሄን የመሰለ የጸወር ቪዲዮ ነው ማሳያችሁ በድጋሚ የጸወር ቪዲዮዎች ተመልሰው መጥተዋል ከላቭ ሚ አና ሳውቲንግን ጸጉር አሳያቸዋለሁ ይሄ ላቭ ሚ ጸጉር ድርጅት ማለት ነው አንደኛ ከምወዳቸው ጸጉር ድርጅቶች አንዱ ነው የምወድበት ምክንያት ደግሞ አንደኛ ጸጉራቸው ኳሊቲ ነው ሁለተኛ ደግሞ መቼም ዲሳፖይንት አርጎኝ አያውቁም ሁልጊዜ ማገኛቸው ጸጉሮች ኳሊቲያቸው ስታይላቸው ሌሱ ሁሉ ነገሩ ደስተኛ ነው ስለዚህ እሱ ለእናንተም ዛሬ ላሳያቸው ያሰብኩኝ ከዚህ ጸጉር ካሳያቸው ረጅም ጊዜ ሆኗል ዛሬ ያነሳሁትን ይሄ አምስት በአምስት የሆነ ሌስ የሆነ ጸጉር ነው እንደምታዩት በጣም በቀላሉ ነው ያረኩት ምንም ግሉ የለውም ጄል የለውም ምን የለውም ቤቢ ሄር የለውም እንደምታዩት ስከት ያረኩት ቆንጆ ጸጉር ነው እናንተም እንደምትወዱት በጣም እርግጠኛ ነኝ የላሚ ጸጉር ደግሞ በጣም ተመጣጣኝ ዋጋ ስለሆነ ብዙ ብርም ሳታወጡ የምትገዙት ቆንጆ የኳሊቲ ጸጉር ነው ስለዚህ ታች ማስቀመጥላችሁ ሊንኮች ሄዳችሁ ቼክ ማድረግ እንዳትረሱ በድጋሚ ይሄንን ጸጉር ከኔ ከዲቦራ ማለት ነው ይሄንን የቆረጥኩት ጸጉር ራሱ መግዛት የምትፈልጉ ሰዎች ካላችሁ ኢንስታግራም ላይ መጣችሁ ንገሩኝ ለምን በቆንጆ ዋጋ ይሄንን ራሱ ጸጉር ማለት ነው እኔ እንደዚህ ራሴ ነካሁት ሁሉን ነገር አድርጌ ልሸጥላችሁ ይችላሉ ስለዚህ ኢንስታግራም ላይ መጣችሁ ሜሴጅ ጻፉልኝ እና ወይም ፎቶ ምለጥፈው ስርም ኢንስታግራም ላይ ምለጥፈው ፎቶ ላይ መጣችሁ ኮመንት ልታረጉ ትችላላችሁ ለምን ይሄን እንዴት እንደዚህ በቀላሉ በቀላሉ ላረኩት ላሳያችሁ እሺ ጋይስ መግቢያ ላይ እንዳሳያችሁ እንግዲህ የዛሬ ጸጉር ከላቭ ሚ ሄር ጸጉር ድርጅት ከነሶት ነው የሚሆነው ይሄ በጣም ከምወዳቸውና አምኜ ከምጠቀማቸው ድርጅቶች አንዱ ነው እንደምታውቁት የተለያየ ነገር ጸጉር ስታይሎች አላቸው ዋጋውም ቢሆን ተመጣጣኝ ስለሆነ ቆንጆ ጸጉር በቆንጆ ዋጋ የምታገኙበት ቦታ ነው ቦክስ ሲመጣ የተለመደው ሄደን የመሰለ ጸጉር ታገኛላችሁ ስትከፍቱት ዛሬ እኔ አብራ እችንን የመሰለች መተኮሻ ማግኝቻለሁ እነዚህ አንዳንድ ጊዜ የተለያዩ ቆንጆ እቃዎች አብሮ ታገኛላችሁ እና እቺ በተለይ ቤቢ ሄር ክሊፕ ክሊፕ ለማድረግ የመጨረሻ አሪፍ ናት እላላይም ደግሞ ላቭ ሚ ሄር የሚለው ጽሁፍ አለው ከቀሚሴም ጋር ትንሽ ማች ያደርጋል እናንተ የምታገኙት ቦክስ ውስጥ የተለያዩ ነገሮች ልታገኙ ትችላላችሁ መኖ ላይ ለነገርኳችሁ ደግሞ ይህንን ጸጉር ከቪዲዮ በኋላ መግዛት የምትፈልጉ ሰዎች ካላችሁ ኢንስታግራም ላይ መታችሁ እኔም ኮንታክት ማድረግ ትችላላችሁ አለበለዚያ ታች ሊንኮቹንም መጠቀም ትችላላችሁ ይህንን የመሰለ ጸጉር ማስቀመጫ ቦርሳም አለ ከዛ ደግሞ የተለመደው ይህንን የመሰለ ፌስታል ውስጥ የተለያዩ ነገሮች የዊግ ካፕ ታገኛላችሁ ይሄም እንደሆነ አላቀም ይሄ ላይ ቻው አላቀም ስለተቻለው አንዳው ይሄንን የመሰለ ባንድ ማለት ዛሬ ተጠቀመዋለሁ ከዛ ደግሞ ቤቢ ሄር መስሪያ ማበጠሪያም አለ እኔ ዛሬ ለሳውቲንግ ጸጉር 5 በ5 ሌስ ስትራክቸር ያለው እንደምታዩት ስለዚህ ሌሱን ለመቁረጥ በጣም ቀላል ነው የሚሆነው ከዛ ደግሞ ሌሱ እንደምታዩት ከጸጉራችሁ ጋር ከራሳችሁ ጋር ብለንድ ስለሚያደርግ ያን ያህል ለማመሳሰልም አያስቸግራችሁም ይሄን በተቻለ መጠን ያለ ግሉ ለማድረግ ሞክራለሁ ነገር ግን ከጸጉሬ ጋር ትንሽ ልዩነት ማይ ከሆነ በስፕሬይ ጄል ለጠፍ አደርገዋለሁ ለምን እንዴት እንደው አርጌ እንደማረቀው አሳያችኋለሁ ጸጉር እንደምታዩት ያን ያህል ክብደት የለውም ወደ 180 ዴንሲቲ ነው 153 180 ዴንሲቲ ብዛት ነው ያለው ሁሉን ኢንፎርሜሽን ታች ዘርዝር ያስቀምጠዋለሁ ይህንን የመሰለ ውብ ረጅም ጸጉር ነው በድጋሚ የመሀል ክፍያውም እንደዚህ በደንብ ተከፍሎ ስለሚመጣ ምን የምትሰሩት ስራ የለም ስከት አርጋችሁ መውጣት ነው ስለዚህ ይሄንን በቀላሉ እንዴት እንደማረጋው ፈጠን አርጋ ያሳያችኋለሁ ትወዱታላችሁ ብዬ አስባለሁ ቀጥታ እንዴት እንደምቆርጠው ወዘተ ላሳያችሁ
እሺ ጋይስ እንደምታዩት እንግዲህ እንደዚህ በቀላል ማለት ነው ተኮስ ተኮስ አድርጌ ስታደርጌ ጨርሻለሁ። ይሄንን ምንም ግሉ ምንም አላረኩበትም። አሁን ምን አድርጌ ለማሳያችሁ ትንሽ ይሄ ፊት ለፊቱ ማለት ነው ይሄ ቤቢ ሄር ምናምን ስላላረኩበትኝ ብለንድ እንዲያረግ ኮንቱር የኮንቱር ፓውደር ነው ስጪ እሱን አረግበታለሁ። ከዛ በኋላ የራስ ፀጉር ይመስላል ማለት ነው። ሌሱ የቱ ጋር እንዳ ሌሱ የቱ ጋር እንዳለ ማየት አትችሉ። እንደምታዩት እዚህ ጫፍ ጫፉን ብለንድ ለማድረግ የመጨረሻ ውጤቱ እንደምታዩት ይሄንን መስሏል። በጣም የሚያምር በጣም ቀላል የሆነ እንደዚህ ውብ የሆነ ጸጉር ነው። በድጋሚ 5x5 ነው ስታይሉ። ስለዚህ እናንተ ይኸውላችሁ ፊት ለፊቱ እንደዚህ ሌየርድ ስለሆነ ማለት ነው አጠርም ረዘምም አድርጋችሁ እንደዚህ ከኋላ ራሱ ያዝ ብታደርጉት በጣም ያምራል። እኔ በሁሉ ነገሩ ደስተኛ ነኝ። ጸጉሩ ልስላሴም አንደኛ ነው። ይህንን በደንብ አድርጌ ማለት ነው ይህንን ሰሞን በሙሉ ማድረግ ጸጉር ነገር ነው። ለምንም የመጨረሻ ውጤት ይሄ ነው። በድጋሚ ስላችሁ አመሰግናለሁ። ላቭ ሚ ድርጅትን ሄዳችሁ ታች ሊንኮቹን ቼክ ማድረግ እንዳትረሱ። በሚመጣው ቪዲዮ እስከምንገናኝ ድረስ ቻው። ለበሬ ዶራ ነኝ።